በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር ማሃሪና ይቅርባይ ነው። ከቁጣ የራቀ ምረቱም የበዛ ሁልጊዜ የማይቀስፍም ለዘላለም የማይቆጣም እንደ ኃጢአታችን አላደረገብንም እንደ በደላችንም አልከፈለንም። ከሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምረቱን በሚፈሩት ላይ አጠነከረ። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከኛ ራቀ። አባት ለልጆቹ እንደሚራራ እግዚአብሔር ለሚፈሩት እንዲሁ እግዚአብሔር ለሚፈሩት ይራራል። ፍጥረታችንን እርሱ ያውቃልና አቤቱ እኛ አፈር እንደሆን አስብ ብሎ ልበ አምላክ ዳዊት በመዝሙር 102 ከቁጥር 8 እስከ 14 እንደተናገረ አምላካችን አሁንም ለሁላችንም ምሕረቱን አብዝቶልን ማሃሪ ቅርባይ ከቁጣ የራቀ ምሕረቱም የበዛ ነውና እርሱ እንደ ኃጢአታችን ስላላደረገብን እንደ በደላችንም ስላልከፈለን ከምንም ነገር በላይ የሚገባውን ምሕረትና ይቅርታ ቸርነትና ረድኤቱን አብዝቶልን ለዚህ ያደረሰንን እሱን አምላካችንን ምስጋና እያቀረብንለት ነው። ለዛሬም አምላካችንን ታስተምረን ትመክረን በልባችንም ታሳድርልን ዘንድ ይህችን ቀን ባርከ ቅድሰ ስለሰጠህን ስምህ ካጥናፍ እስከ አጥናፍ ከጧት እስከ ማታ ከዘላለም እስከ ዘላለም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የተመሰገነ ይሁን እያልን ከሁሉ የሚገባውን ምስጋና ለሱ አቅርበን መርሐ ግብራችንን ማህደረ ተዋህዶን እንደ እግዚአብሔር ፈቃድ በኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እየተዘጋጀ የሚቀርብልንን አገልግሎታችንን ወደ እያንዳንዳችን ልቦና አምላካችን እንዲያስተምረን እየተማጸን ነው የምንጀምረው። አምላካችን የሚያስተምርም በልብ የሚያሳድርም እርሱ ለሚፈሩት የሚራራ አምላካችን አሁንም ለሁላችንም ራርቶ ለዚህ ያደረሰን ለህይወት ለበረከት የሚያደርግልንም እሱ ነውና የምንሰማውን በቸርነቱ በእያንዳንዳችን ልቦና ጽላት እንዲጽፍልን ፈቃዱ ይሁንልን። የሁላችን እናት የሁላችን እመቤት መብርሃን ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ኖር የሌለባት አዛኝትም ስሟ የከበረ የተመሰገነ ይሁን። በመጽሐፍ ቅዱስ ያሉት መልእክቶች ወይም ጥቅሶች እርስ በርሳቸው እንደማይጋጩ አንዱ አንዱን እንደማይሽረው ወይም ደግሞ አንዱ በአንድ ቦታ ሲነገር በሌላ ቦታ ደግሞ ያን የተነገረውን ነገር የሚያፋልስ የሚመስለን ብዙ ጊዜ ስናነብ ማለት ነው ተርጓሚ ከሌለ ለምን እንደተባለ ካላወቅን በምን ምክንያትም ያ እንደተጻፈ ካልተረዳን በስተቀር ስህተት ውስጥ እንደምንወድቅ ከብዙ በጥቂቱ መርሐ ግብር አድርሰናችሁ ነበር ከዚህ ቀደም። በተለይም ደግሞ አንዳንድ ሰዎች መጽሐፍ ቅዱስ የሚጋጭ የሚመስላቸው አሉ። ይሄ በተለይ በሶስት ምክንያቶች እንደሆነ ባህሉን ካለማወቅ አጣሞ ከመተርጎም እና ደግሞ እንደሚመች ከመተርጎም አንጻር ከነዚህ ከሶስቱ መሰረታዊ ጉዳዮች አንጻር ሰዎች መጽሐፍ ቅዱስ የተጋጨ ይመስላቸዋል ብለን እንደው እንትኑን ሰፋ ያለውን ትንታኔ አድርሰናችሁ ነበር። እስኪ ለዛሬ ምሳሌ እናምጣና ይሄንን የሚያጠናክርልን መጽሐፍ ቅዱስ በርግጥም እንደማይጋጭ ሁለት ጥቅሶችን ማለትም ሁለት የተለያዩ የሚቃረኑ የሚመስሉ ጥቅሶችን እናመጣና እነዛ ሁለቱ ጥቅሶች በምን እንደሚታረቁ ወይም ደግሞ በርግጥም አንዱ ካንዱ ጋር የሚጣላ እንዳልሆነ ያጠናክርልን ዘንድ የበለጠ ህይወት በረከት ይሆነን ዘንድ ቤተክርስቲያናችን የምታስተምረውን እኛ መጽሐፍ ገልጸን የምንማረውን ለዛሬ ምሳሌ እንዲሆኑን እንድንረዳቸው ለማለት ነው። አንድ 3 4 ጥቅሶችን አመተን ለማየት እንሞክራለን። የመጀመሪያው እግዚአብሔር ተጸጸተ የሚለው ነው። ጥቅሶቹን እናያቸውና ከዛው ደምላሹን እንላለን። በኦሪት ዘፍጥረት መጽሐፍ ቅዱስ ውስጥ ቀጥሎ የተጻፉትን እናገኛለን። አንደኛው እግዚአብሔርም ያደረገውን ሁሉ አየ እነሆም እጅግ መልካም ነበር የሚለው ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 31 በሌላኛው ምዕራፍ ደግሞ እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ በልቡም አዘነ ተብሏል። ኦሪት ዘፍጥረት ምዕራፍ 6 ቁጥር 6 ታዲያ እነዚህ ሁለት የመጽሐፍ ቅዱስ ክፍሎች አይጣሉምን ቢባል መልሱ አይጣሉም ነው። የመጀመሪያው መልካም እንደሆነ አየላል፣ ሁለተኛው ደግሞ ተጸጸተ ስለሚል ማለት ነው። የእግዚአብሔርን ስራ በሰው ቋንቋ ገልጦ መጨረስ በፍጹም አይቻልም። የሚታወቀውንም ስራውን እንኳ በሚገባ ለመግለጥ እጅግ ከባድ ነው። ለምሳሌም የሚከተሉትን ኃይለ ቃላት ብንመለከት ሐሳባችንን የበለጠ ግልጽ ያደርጉታል። እግዚአብሔር ከሰማይ የሰው ልጆችን ተመለከተ ተብሎ ተጽፏል፣ መዝሙር 13 ቁጥር 2። ነገር ግን ከዚያ በፊት እግዚአብሔር ወደ ሰዎች አይመለከትም ማለት አይደለም። እግዚአብሔር ከሰው ልጆች መካከል ጽድቅን የሚሰራ ሰው መፈለጉን ለማጠየቅ የተነገረ ነው። ስለዚህም ተመለከተ ሲል ጽድቅ ፈለገባቸው ለማለት እንደሆነ ልብ ይሏል። በተጨማሪም እግዚአብሔር በሰባተኛው ቀን አረፈ መባሉ በእግዚአብሔር ዘንድ ድካም ኖሮ ሳይሆን መፍጠሩን አቆመ ወይም ፈጸመ ለማለት ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 2 ነቢዩ ኢሳያስ እግዚአብሔር አይደክምም አይታክትም ብሏልና እግዚአብሔር በባህሪው
ድካም የለበትም። ኢሳያስ ምዕራፍ 40 ቁጥር 28 በተመሳሳይ ሁኔታ ሰውን በመፍጠሩ ተጸጸተ ሲል ከዚያ በፊት ሰው በኃጢአት እንደሚወድቅ እግዚአብሔር አያውቅም ነበር ማለት አይደለም። ከእግዚአብሔር የተሰወረ ምንም ነገር የለም። ነገር ግን የሰው ልጅ እግዚአብሔርን ሊያጸጽት የሚችል በደል ፈጸመ ማለት ነው። ከፍጥረታት ሁሉ አልቆ የፈጠረው የሰው ልጅ ወይም ሰውን ሲሆን በሥራው ግን ከሌሎች ፍጥረታት ይልቅ እግዚአብሔርን ያሳዘነ ሰው በመሆኑ እጅግ አዘነ ለማለት ሰውን በመፍጠሩ ተጸጸተ ተባለ እንጂ የፈጠረው ፍጥረትማ ሁሉም መልካም ነው። ሰው ምንም እንኳ ኃጢአት ቢሰራም ስነ ተፈጥሮ እጅግ መልካም ነው። እንዲያውም ከፍጥረታት ሁሉ በእግዚአብሔር አርአያ መልክና ምሳሌ የተፈጠረ ሰው መሆኑን መረዳት ይገባል። ዘፍጥረት 1:26 እግዚአብሔርን ያሳዘነው ደግሞ ሥራው እንጂ ተክለቆመናው ወይም ስነ ተፈጥሮ አይደለም። በሰው ሰውኛ ሲታይ ግን የሰው ልጆች በዚያ ወቅት የፈጸሙት ገቢረ ኃጢአት ባይፈጠሩ ኖሮ የሚያሰኝ ነበር። እግዚአብሔር ግን ፈጽሞ ጸጸት የለበትም። እግዚአብሔር ለዳዊት በእውነት ማለ አይጸጸትም ተብሎ እንደተነገረ መዝሙር 131 ቁጥር 11 እንዲሁም 109 ቁጥር 4 ይጸጸትም ዘንድ የሰው ልጅ አይደለም ተብሎም በኦሪት ተጽፏልና እግዚአብሔር በባህሪው ጸጸት የለበትም። ኦሪት ዘኍልቍ ምዕራፍ 23 ቁጥር 19 ስለዚህ ሁለቱ የመጽሐፍ ቅዱስ ክፍሎች እንዲህ የሚታረቁ እንጂ የሚጣሉ አይደሉም። አንዱ ይሄ ነው። ሌላው ደግሞ እንደዚሁ የሚጣላ የሚመስል ግን በተለየ መልኩ ቤተክርስቲያናችን የምታስተምረን የተቀረጸ ምስል የሚለው ነው። በኦሪት ዘጸአት ውስጥ የተነገሩ ሁለት ኃይለ ቃላት እንመለከታለን። አንደኛው በላይ በሰማይ ካለው በታችም በምድር ካለው ከምድር በታች በውሃ ካለው ነገር ግን የማናቸውን ምሳሌ የተቀረጸውን ምስል ላንተ አታድርግ አትስገድላቸውም አታምልካቸውም የሚለው ነው። ኦሪት ዘጸአት ምዕራፍ 20 ቁጥር 4 ሁለተኛው ደግሞ ሁለት ኪሩቤል ከተቀጠቀጠ ወርቅ ሥራ በስርየት መክደኛውም ላይ በሁለት ወገን ታደርጋቸዋለህ ወይም ታደርጋቸዋለህ ያለው ነው። ዘጸአት 25 ቁጥር 18 የመጀመሪያው የማንኛውንም ፍጥረት ምስል አትቅረጽ አትስገድለት አታምልክ የሚል ሲሆን ሁለተኛው ደግሞ ከፍጥረታት መካከል የሆኑትን የኪሩቤልን ስዕል ከወርቅ ሥራ ይላል። ታዲያ እነዚህ ሁለቱ የመጽሐፍ ቅዱስ ክፍሎች እንደምን ይታረቃሉ ቢሉ በሁለቱ መካከል የሐሳብ ተቃርኖ የለም። ሁለቱም በየራሳቸው የየራሳቸው ትርጉም ያላቸው ናቸውና ይህንንም እንደሚመለከተው እንመልከተው። የመጀመሪያው የመጽሐፍ ቅዱስ ክፍል የተነገረው ከኔ በቀር ሌሎች አማልክት አይሆኑልህ ማለት የአህዛብ ጣዖታት የብርና የወርቅ የሰው እጅ ሥራ ናቸው። አፋላቸው አይናገሩም፣ አይናላቸው አያዩም፣ ጆሮአላቸው አይሰሙም፣ እስትንፋስም ባፋቸው የለም የሚለው መዝሙር 134 ቁጥር 14 ላይ ያለው ቃል የሚያብራራ ነው። ከላይ ከተናገረ በኋላ ነው ይህም እኔ ፈጣሪህ እያለሁ አንተ በሰው እጅ የተቀረጹ ጣዖታትን አምላኮቼ ፈጣሪዎቼ ብለህ ልታመልክ ልትሰግድ አይገባህም ማለቱ ነው የመጀመሪያው። ሁለተኛው የመጽሐፍ ቅዱስ ክፍል ግን የኪሩቤልን ስዕል ቅረጽ አለ እንጂ አምልካቸው አላለም። በመጀመሪያው የመጽሐፍ ቅዱስ ክፍል አትስገድለት የሚለው ቃል ምንም አይነት ስግደት ለጣዖት አትስገድ ለማለት ነው። ሊቀ ነቢያት ሙሴ የኪሩቤልን ስዕል እንዳዘጋጀ ዛሬም ቅድስት ቤተክርስቲያን የቅዱሳን መላእክትንና የጻድቃንን ስዕል እየሳለች ምእመናንም በስዕሎቹ ፊት ለስዕሉ ባለቤት የጸጋ ስግደት ይሰግዳሉ። ነገር ግን አያመልኳቸውም፣ የሚመለክ ልዑለ ባህሪ እግዚአብሔር ብቻ ነውና። ሁለተኛው እንግዲህ እንደዚህ የማይጋጭ መሆኑን አየን። ሌላው ሶስተኛው የሚመጣው አንተ ነህን? ይሄ ትንሽ ጠንከር ያለ ነው። ሁላችንም ልብ ብለን እንስማው። መጥመቀ መለኮት ቅዱስ ዮሐንስ ስለ ጌታችን በሚከተሉት የመጽሐፍ ቅዱስ ክፍሎች ውስጥ የተናገራቸውን እንመለከታለን። በማቴዎስ ወንጌል ምዕራፍ 3 ቁጥር 14 ላይ ዮሐንስ ግን ወደ እኔ በአንተ ልጠመቅ ያስፈልገኛል አንተም ወደ እኔ ትመጣለህን ብሎ ከጌታችን ጋር እንደተነጋገረ ተጽፏል። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል አንተም ወደ እኔ ትመጣለህን ብሎ ከጌታችን ጋር እንደተነጋገረ ተጽፏል። እንደዚሁም በዮሐንስ ወንጌል ደግሞ እኔም አላውቀውም ነበር መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ ተብሎ ተጽፏል። ዮሐንስ ወንጌል ምዕራፍ 1 ቁጥር 33 እንደገናም በማቴዎስ ወንጌል ምዕራፍ 11 ቁጥር 2 ላይ ዮሐንስም በወይኒ ሳለ የክርስቶስን ሥራ ሰምቶ ከደቀ መዛሙርቱ ሁለት ላከና
የሚመጣው አንተ ነህን ወይስ ሌላ እንጠብቅ አለው ሲልም ተጽፏል። እንግዲህ እነዚህን ጥቅሶች ነው አሁን ሶስቱን አንድ አርገን እናስማማቸው ወይም ደግሞ ለማስተረቅ እናስማማቸው። በመጀመሪያው የመጽሐፍ ቅዱስ ክፍል ላይ ቅዱስ ዮሐንስ ጌታችንን እንደሚያውቀው ተናግሯል። ዮሐንስ ግን እኔ ባንተ ልጠመቅ ያስፈልገኛል ሲል ያውቀዋል ማለት ነው። በኋለኞቹ ሁለት የመጽሐፍ ቅዱስ ክፍሎች ግን ጌታችንን የማያውቀው ይመስላል። ታዲያ እነዚህ የመጽሐፍ ቅዱስ ክፍሎች እንደምን ይስማማሉ ነው? ሁለተኛው ላይ የማያውቀው የሚመስለው እኔም አላውቀውም ነበር መንፈስ ሲወርድበትና ሲኖርበት የምታየው ስላለ፣ እንዲሁም ደግሞ ቅዱስ ዮሐንስ በእስር ቤት እያለ ነው እንግዲህ የክርስቶስ ስራ ሰምቶ ከደቀ መዛሙርቱ ሁለቱ ላከና የሚመጣው አንተ ነህን ወይስ ሌላ እንጠብቅ ሲል ልክ የማያውቀው ያስመስላል ማለት ነው። እና የመጀመሪያው የሚያውቀው ይመስላል፣ ሁለቱ ላይ ደግሞ የሚያውቀው አይመስልም። እነዚህን እንዴት ነው የምናያቸው? ቅዱስ ማቴዎስ በሶስተኛው የወንጌሉ ምዕራፍ እንደጻፈው መጥምቁ ዮሐንስ የጌታችን ማንነት ጠንቅቆ የሚያውቅ ጻድቅ ነው። ምክንያቱም ቁጥር 11 ጀምሮ ስለ ክርስቶስ አምላክነትና በእሳት የሚያጠምቅ መሆኑን መስክሯልና እኛ ያነበብነው ቁጥር 14 ላይ ስለሆነ ነው። ከፍ ብለን ግን ማቴዎስ ወንጌል ምዕራፍ 3 ቁጥር 11 ጀምረን ብናነብ ከኔ በፊት የሚመጣው እሱ እያለ እያወቀው ነበር ሲናገር የነበረው ማለት ነው። ይሁን እንጂ በዮሐንስ ወንጌል ላይ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው መንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ ተብሎ እንደተገለጠ ይህ እስኪፈጸም ድረስ ጌታችን ኢየሱስ ክርስቶስን መጥምቁ ዮሐንስ በአካል አያውቀውም ነበር። ይህ የተፈጸመው ደግሞ ጌታችን በእደ ዮሐንስ በዮሐንስ እጅ በባህረ ዮርዳኖስ በተጠመቀ ጊዜ ነው። ስለዚህ መጥምቁ ዮሐንስ ጌታን ያውቀው የነበረው ከጥምቀት በፊት በአካል አይቶት ሳይሆን በተገለጠለት ራእይ መሆኑን እንረዳለን። በገጽ በገጽ ወይም በአካል ተገናኝተው ባያውቁም ዮሐንስ በተሰጠው ሀብተ መንፈስ ቅዱስ ጌታን ስላወቀው ሊጠመቅ በመጣ ጊዜ አንተ ጌታዬ ነህ፣ አንተ ፈጣሪዬ ነህ፣ እኔ በአንተ መጠመቅ ይገባኛል እንጂ እኔ አገልጋይህ ቀና ብዬ አንተን አጠምቅ ዘንድ እንዴት ይቻለኛል አለው። በሌላ የመጽሐፍ ቅዱስ ክፍልም መጥምቁ ዮሐንስ ጌታችንን ከማጥመቁ በፊት ጌታን እንደሚያውቀው አድርጎ ተናግሯል። እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል ሲል የተናገረው ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ያን ጊዜ ጌታችን ከህዝቡ መካከል ነበረና ዮሐንስ ወንጌል ምዕራፍ 1 ቁጥር 26 እንደዚሁም በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ዮሐንስ ምዕራፍ 1 ቁጥር 29 በእነዚህ ቦታዎች ላይ መጥምቀ መለኮት ቅዱስ ዮሐንስ ስለ ጌታችን የተናገረው ከዚያ በፊት በአካል ያውቀው ስለነበር አይደለም። ምክንያቱም በዚሁ በዮሐንስ ወንጌል የመጀመሪያው ምዕራፍ ቁጥር 31 እና 33 ላይ ዮሐንስ ምዕራፍ 1 ከቁጥር 31 ቁጥር 30 እና 33 ላይ እኔም አላውቀውም ነበር እያለ ተናግሯልና፣ አላውቀውም ነበር ያለው በአካል አይቼው አላውቀውም ነበር ማለቱ ነው፣ ወይም አላውቅም ነበር ማለቱ ነው። ታዲያ በአካል ሳያውቀው ከህዝቡ ሁሉ ለይቶ በመካከላችሁ ቆሟል፣ ደግሞም ወደ እርሱ ሲመጣ እነሆ የእግዚአብሔር በግ ሊል እንዴት ቻለ ቢሉ፣ ቅዱስ ዮሐንስ ይህን የተናገረው በመንፈስ ቅዱስ ገላጭነት ነበር። ማለትም ልክ ጌታችን ወደ ዮሐንስ እየመጣ ሳለ መንፈስ ቅዱስ ለቅዱስ ዮሐንስ ምስጢር ገልጦ ስለ ክርስቶስ እንዲመሰክር አደረገው ማለት ነው። ስለዚህ ዮሐንስ ስለ ጌታችን የመሰከረው ምስክርነት ከራሱ ማወቅ የመነጨ ሳይሆን ከመንፈስ ቅዱስ ገላጭነት የመጣ መሆኑን ልብ ይሏል። ከዚያ በኋላ ግን ማለትም መጥምቀ መለኮት ቅዱስ ዮሐንስ ጌታችንን ካጠመቀው በኋላ መንፈስ ቅዱስ በአምሳለ ርግብ ክንፉን አሰይፎ ሲያርፍበት አይቷልና፣ ይህም ደግሞ ቀድሞ በተሰጠው ማረጋገጫ መሰረት በመፈጸሙ ጌታችንን በአካል አውቆታል። አንድም ዮሐንስ ጌታችንን አላውቀውም ማለቱ እኔ ስለ ክርስቶስ የምነግራችሁ በስጋ ጥቅም ተደልዬ ወይም መማለጃ ተቀብዬ አይደለም፣ እንኳን ሊደልለኝ ወይም መማለጃ ሊሰጠኝ ቀርቶ በአካል እንኳን አይቼው አላውቅም ማለቱ ነው። ምክንያቱም ቅዱስ ዮሐንስ ከልጅነቱ ጀምሮ ያደገው በበረሃ አሁንም የሚኖረው በበረሃ ነበርና፣ ወይም ተዛምዶተ ስጋ ወይም የስጋ ዝምድና ስላላችሁ ነው እንዳትሉኝ ዘር ቆጥሬ መመስከር አይደለም ሲል ነው። እንዲህ ነው ከተባለ ወይም ደግሞ አሁን እንዳነሳ ነው እንደዚህ ነው ከተባለ ማቴዎስ ወንጌል ምዕራፍ 11 ከቁጥር 2 እስከ 3 ላይ ቅዱስ ዮሐንስ በእስር ቤት ሳለ ከላይ እንዳነሳ ነው ሁለቱን ደቀ መዛሙርቱን ልኮ የሚመጣው አንተ ነህን
ብላችሁ ጠይቁት ለምን አለ? ከዚያ በፊት ማንነቱን አውቆ ይለምን ከላይ እንዳየነው የሚል ጥያቄ ሊነሳ ይችላል። እንግዲህ አውቆታል ያለ ነው። ታዲያ የሚመጣው አንተ ነብሮ ለምን ጠየቀ እስር ቤት እያለ ቢሉ ደግሞ መጥምቁ ቅዱስ ዮሐንስ እንዲህ ብሎ መላኩ እርሱ ተጠራጥሮ ወይም የማያውቀው ሆኖ አይደለም። ነገር ግን የላካቸው ሁለቱ ደቀ መዛሙርት ጌታችንን ተጠራጥረው ነበርና አይተው የጌታን አምላክነቱን እንዲረዱ ብሎ በምክንያት ልኳቸዋል። ጌታችን ኢየሱስ ክርስቶስም ወደ እርሱ የመጡትን የመጥምቁ የቅዱስ ዮሐንስን ደቀ መዛሙርት ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ አውሩለት። እውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮች ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል፣ በእኔም የማይሰናከለው ብፁ ነው በሉት አላቸው። ማቴዎስ ወንጌል ምዕራፍ 11 ከቁጥር 4 እስከ 6 በተለይም በእኔ የማይሰናከለው ብፁ ነው የሚለው ኃይለ ቃል ለቅዱስ ዮሐንስ ብሎ የተናገረው ሳይሆን የቅዱስ ዮሐንስን ደቀ መዛሙርትን ለመገሰጽ የተናገረው ነው። ምክንያቱም ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ አውሩለት ያለው እነዚህ ሰዎች ያን ሁሉ ታምራት ማየታቸውን ያጠይቃልና ይህን ሁሉ አይተው እንዳይሰናከሉ ነገራቸው። ይህን ሁሉ ሰምቶና አይቶ የእኔን የባህሪ አምላክነት የሚጠራጠር መከራ ያገኘዋል፣ የማይጠራጠረው ግን ብፅዕናን ቅድስናን ያገኛል ሲል ነው። ሁለቱ ደቀ መዛሙርት ከሄዱ በኋላ ደግሞ ጌታችን ስለ ቅዱስ ዮሐንስ ማንነት ለተሰበሰበው ሕዝብ ተናግሯል። ማቴዎስ ምዕራፍ 11 ከቁጥር 7 እስከ 15 ይህን ያደረገው ጌታችን ቅዱስ ዮሐንስን የተጠራጠረው እንዳይመስላቸው ነው። በዚህ ሁኔታ ሶስቱም የመጽሐፍ ቅዱስ ክፍሎች ከለያየናቸው ይስማማሉ። ነገራቸውም ይህን ይመስላል። አንድ ሌላን ጨምር ለዛሬ በተለይም ብዙዎቻችን የሚያሳስበን የጭንቀት ጉዳይ ስለሆነ በምትበሉት በምትጠጡትና በምትለብሱት አትጨነቁ የሚለው ላይ ነው። ለዚህም እንደዚሁ ሁለት ጥቅሶችን በንጽጽር ነው የምናየው። በማቴዎስ ወንጌል ላይ ጌታችን እንዲህ በማለት እንደተናገረ ተጽፏል። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም አያጭዱምም በጎተራም አይከቱም፣ የሰማዩም አባታችሁም ይመግባችኋል። ማቴዎስ ወንጌል ምዕራፍ 6። ሐዋርያው ቅዱስ ጳውሎስ ደግሞ ወደ ተሰሎንቄ ሰዎች በላከው መልእክቱ ሊሰራ የማይወድ አይብላ በማለት ተናግሯል። በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 10 እነዚህ ሁለት የመጽሐፍ ቅዱስ ክፍሎች አይጣሉምን? እንግዲህ ከላይ ያለው አትጨነቁ፣ ስለ ነፍሳችሁ በምትበሉትና በምትጠጡት አትጨነቁ፣ ስለ ሰውነታችሁም እንደዚሁ አትጨነቁ ይላል። ታች ደግሞ ሊሰራ የማይወድ አይብላል። እንግዲህ ከላይ አትጨነቁ ሲባል እንዲሁ ሳይሰራ እንዲሁ ቁጭ ብሎ የሚበላ እንዳይመስል፣ ሁለተኛው ደግሞ ሊሰራ የማይወድ አይብላ የሚል የግድ ስራ እንደሚያስፈልግ ነው። ሁለቱ አይጋጩም ወይ ነው። ሁለቱ የመጽሐፍ ቅዱስ ክፍሎች በፍጹም አይጣሉም። ጌታችን በተራራው ስብከቱ አትጨነቁ አለ እንጂ አትስሩ አላለም። አትጨነቁ ማለትና አትስሩ ማለት ደግሞ ሰፊ ልዩነት አላቸው። በተመሳሳይ ሁኔታ በመዝሙረ ዳዊትም እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ፣ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል፣ መዝሙር 126 ቁጥር 1 ተብሎ ተነግሯል። ይህም ማለት ከተማችሁን ወይም ቤታችሁን አትጠብቁ ለማለት ሳይሆን እግዚአብሔር የሌለበት ማንኛውም ስራ ፍጻሜው አያምርም ለማለት ነው። እንደዚሁም ሁሉ ሰዎች የሚበሉትንና የሚጠጡትን ሌት ተቀን በራሳቸው አይምሮ ብቻ አሰላስለው ወይም አውጥተውና አውርደው ማምጣት ስለማይችሉ የአቅማቸውን እየሰሩ ረድኤተ እግዚአብሔርን እንዲጠይቁበት የተነገረ ኃይለ ቃል መሆኑን መገንዘብ ያስፈልጋል። በድርሳነ ሚካኤል የአንድ ሰው ታሪክ ተጽፏል። ይህ ሰው ምንም ስራ ሳይሰራ ሁልጊዜ ቅዱስ ሚካኤልን እባክህ ሀብት ስጠኝ ይለው ነበር። ከዕለታት በአንድ ቀን ሊቀ መላእክት ቅዱስ ሚካኤል ተገለጠለትና የአቅምህን ስራና ልባርክልህ አለው። ይህ ሰው እንዲያው ዝም ብሎ እጅና እግሩን አጣጥፎ ይለምን ነበርና የዚህ ሰው ኑሮ የጭንቀት ነበረ። ስራ ሳይሰሩ መብላት ተገቢ አይደለምና ቅዱስ ሚካኤል ሰውየውን እንዲሰራ ነገረው። ከዚያ በኋላ በረከተ እግዚአብሔር ይጨመርበታልና። አንድ ገበሬ መሬቱን አለስልሶ ከጎለጎለ በኋላ ዘሩን የሚዘራው በእምነት ነው። የራሱን የሥራ ድርሻ ተወጥቷል። በቀረው ደግሞ በዝናብ አብቅሎ በፀሐይ አብስሎ መመገብ የእግዚአብሔር ድርሻ ነውና እርሱን አይመለከተውም። ይህኛው ማለትም ከአቅሙ በላይ የሆነውን ለእግዚአብሔር አሳልፎ መስጠት ይጠበቅበታል። በዚህ ፈንታ ግን ዝናብ ባይመጣስ፣ ወፎች ለቅሞ ቢጨርሱትስ፣ በረዶ ቢመታውስ እያለ መጨነቅ የለበትም። ጌታችን አትጨነቁ ያለውም ይህንን ነው።
ህዝበ እስራኤል ከምድረ ግብጽ ወጥተው ባህረ ኤርትራ በደረሱ ጊዜ እጅግ በጣም ተሸበሩ። ከኋላቸው የፈርዖንን ሰራዊት ከፊታቸው ባህረ ኤርትራን እያዩ የሚገቡበት የሚሸሸጉበት ስላጡ ተጨነቁ። በመጨነቃቸው ግን ያመጡት አንዳችን መፍትሄ አልነበረም። በዚያ ሰዓት አቅማቸው ባልሆነው ነገር ገብተው ተሸብረዋል። አቅሙን ያወቀው ሊቀ ነቢያት ሙሴ ግን ወደ እግዚአብሔር ጸለየ። እግዚአብሔርም ባህሩን የሚከፍልበትን ስልጣን ሰጠው። ዘጸአት 13 ቁጥር 9 እስከ 31 ቅዱስ ዳዊት በጨነቀኝ ጊዜ እግዚአብሔርን ጠራሁት ወደ አምላኬም ጮኩ እንዳለ መዝሙር 17 ቁጥር 6 ጌታችንም በምትበሉት በምትጠጡትና በምትለብሱት አትጨነቁ ያለው ከአቅማችሁ በላይ በሆነ ነገር አትጨነቁ፣ እኔን ተማመኑ ማለቱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሥራ ብዙ ጊዜ አስተምሯል። በወንጌል በምሳሌ ስለ መንግሥተ ሰማያት ባስተማረበት አንቀጽ ሰዎች ሥራ መፍታት እንደሌለባቸው አስተምሯል። በምሳሌውም ሥራ ፈታችሁ ቀኑን ሁሉ በዚህ ስለምን ትቆማላችሁ እያለ ሥራ የፈቱት ወደ ወይን አትክልት ስፍራው እየሄዱ እንዲሰሩ አድርጓል። ማቴዎስ 20 ከቁጥር 1 እስከ 7 ጌታችን ፍሬ የማያፈራ ዛፍ ሁሉ ይቆረጣል በማለት ስለ ፍሬ ሃይማኖት በወርቁ መስሎ ያስተማረውም በሰሙ ሥራ መስራት ተገቢ መሆኑን ሲያስተምረን ነው። ዮሐንስ 15 ቁጥር 2 እንደዚሁም ለባሪያዎቹ መክሊትን ሰጥቶ በሄደ ጌታ መስሎ ማስተማሩ ሥራ መስራት ስለሚገባን ማመልከቱ ነው። እንግዲህ ለአንዱ 5 ለአንዱ 2 ለአንዱ 1 ሰጠ የሚለው በማቴዎስ ወንጌል ምዕራፍ 25 ቁጥር 14 እስከ 30 ያለው ታሪክ ማለት ነው። ሐዋርያው ቅዱስ ጳውሎስም ለኤፌሶን ሰዎች በላከው መልእክቱ የሰረቀ ከእንግዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም በማለት ሰው ሁሉ ሰርቶ ማደር እንደሚገባው አስተምሯል። ኤፌሶን ምዕራፍ 4 ቁጥር 28 ስለዚህ ጌታችን አትጨነቁ ማለቱ ያቅማችሁን እየሰራችሁ ስለቀረው እኔን ብትለምኑ ከረሃብ ከጥማትና ከእርዛት ትድናላችሁ ሲል ነው። የሰማይ ወፎችም አይጨነቁም አለ እንጂ አይበሩም፣ አይጭሩም፣ አይሰሩም አላለም። ጎጆአቸውን በሚገባ ሰርተው የሚበሉትንም ሆነ የሚጠጡትን ለማግኘት ከደጋ ቆላ ይበራሉ። ይህ ሥራ ነው። ነገር ግን ሳንዘራ ሳናጭድ ያለፋንበትን ምግብ ከወዴት እናገኛለን ብለው አይጨነቁም። ምግባቸውን እንዲያገኙ ባለሙሉ ተስፋዎች ናቸውና ማለት ነው። የምድር አበቦችም አሁን ባይዘንብ አሁን ፀሐይ ባትወጣልን ምን ይውጠናል ብለው አይጨነቁም። እግዚአብሔር ጊዜውን ጠብቆ ሁሉ እንደሚሰጣቸው ይታወቃልና። ስለዚህ ከነዚህ ፍጥረታት ሁሉ የከበራችሁ ሰዎች፣ ከእነርሱም የበለጠ ሥራ መስራት የምትችሉ ሰዎች ልትጨነቁ አይገባም አለ እንጂ አትስሩ አላለም። በመሆኑም ከቅዱስ ጳውሎስ መልእክት ጋር በፍጹም አይጣላም። የሥራ ያለ ሥራ የምድር ሥራ የማይሰራ አይብላ ወይም ደግሞ ቅድም ያነሳ ነው ማለት ነው። ሥራ መስራት እንዳለብን የሚያጠይቅ ነው ማለት ነው። ሊሰራ የማይወድ አይብላ ብሎ በሁለተኛ ተሰሎንቄ የተነገረው እና አሁን ከለያየ ነው ደግሞ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ የሚለው ሁለቱ የሚጋጩ አይደሉም እና የግድ እንደውም የበለጠ ሥራ እየሰራን እሱ እንዲባርክልን መማጸን እንዳለብን የሚያጠይቅ ነው። እንግዲህ ለዛሬ እነዚህን ምሳሌ እንዲሆኑን መጽሐፍ ቅዱስ እርስ በራሱ የማይጋጭ መሆኑን ለማሳየት ያህል ያየናቸው በጣም ጥቂቶች ናቸው። በጣም ብዙ በርካቶች አሉ። ወደፊት ደግሞ በሌላ ቦታ እንደዚሁ በመሀል በመሀል እያስገባን የምንሰማው ይሆናል። ቀደም ብለን ካቀረብነው መርሃ ግብር ጋር የሚሄድልን ስለሆነና ለምሳሌነቱ የበለጠ ቀረብ ብሎ እንድንሰማው እንድንማረው የሚያጠይቅ የሚያመለክተውን ለማየት ወደን ነው ይህን መልእክት ወደ እናንተ ያደረስነው። የመጽሐፍ ቅዱስ ጥናት ሁለተኛ መጽሐፍ በወንድማችን በዲያቆን አባይነ ካሴ ተጽፎ ከነበረው ነው። ወንድማችንን በእውነት ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። ብዙ የቤተክርስቲያናችንን ቅዱሳት መጽሐፍትን ማለትም ይህን የመሰለ በጣም ጥልቅ የሆነ ለሁላችንም ሕይወት የሆነ መልእክት አስቀምጦልናል። አምላካችን አሁንም በቸርነቱና በምሕረቱ ይህን የሰማነውን ቃልም ለሁላችንም በልባችን ጽላት ጽፎ ለፍሬ ለበረከት ለሕይወት ለመለወጥ እንዲያደርግልን እንዲህ ስንዱ የሆነች ቤተክርስቲያናችን የምትነግረንን አንድም እያለች በትርጓሜ የምታስተምረንን ትምህርት እየሰማን አምላካችን የምናውቅበት ምንም የጎደልን ነገር እንደሌለን የምንረዳበት በነጻች በጎላች በተረዳች በአንዲቱ በሐዋርያዊት በዓለም አቀፋዊት በታሪካዊት በመንፈሳዊት በብሔራዊት በሆነች በዚች በአንዲቷ እምነት ጸንተን እንድንመላለስ እሱ አምላካችን እንዲጠብቀን ቤተክርስቲያናችንም ደግሞ ካለባት ፈተና ካለባት የተለያዩ በእውነት አጽራረ ቤተክርስቲያን ከሚያመጡባት ፈተና ሁሉ እሱ በቸርነቱ እንዲጠብቅልን
አሰራት አድርጎ ስለሰጣ ስለ ድንግልናቱ ስለ ወዳዲት አምላክ ስለ አብርሃም ብሎ ሁላችንም ሀገራችንም እንዲጎበኝልን መድኃኔዓለም ፈቃዱ ይሁንልን። እንግዲህ የማህደረ ተዋህዶ መርሃ ግብራችንን በዚህ እንዲህ እንዲህ እያልን እየሰማን የተለያዩ ትምህርቶችን እየሰማን ህይወታችን የሚመለከተውን መንፈሳዊ ህይወታችን እንዴት አድርገን ማጠናከር እንደሚገባን ከእግዚአብሔር ጋር መኖር ማለት ምን ማለት እንደሆነ ከእኛ ጋር ያለው ማን እንደሆነ እያወቅን እንድንሰማ የሚያጠይቁ የተለያዩ መልእክቶችን ያው እያደመጣችሁ ነው። በተለይ በተለይ ደግሞ በጸሎቶቹ ያው ቀድተን መቼም ለእናንተ ይሄ ጸሎቶቹ በተለይ የምናደርሳችሁ እስከዛሬም እጅግ በጣም በርካታ ከጸሎት ጋር የተያያዙ መልእክቶች አድርሰናችኋል። የጸሎት ጊዜ ነው። አሁን እግዚአብሔር የምንለምንበት ጊዜ ነው። ባገኛችሁት አጋጣሚ ሁሉ በእጃችሁ ባለው መጽሐፍ መጠቀም፣ መጽሐፉ ደግሞ ከሌላችሁ ደግሞ እኛ የሚያስቀምጥላችሁ ጸሎቶች አሉ። እንደ አርጋኖን አለ፣ ውዳሴ አምላክ አለ፣ ሰይፈ ስላሴ አለ፣ ድርሳናት አሉ። በየጊዜው በየቀኑ ማለትም ያው በሚነበብባቸው ቀኖች እንደዚህ እያወጣችሁ እንድንጸልይ ነው። በተለይ ደግሞ አሁን የጀመርነው መዝሙረ ዳዊት እንግዲህ 40ውን አድርሰናል። ከዚህ በኋላ 10 እያልን እንቀጥላለን። በእውነት በጣም ልንንተጋ የሚያስፈልገን ጊዜ ነው እና እንኳን ችግር መከራ እየሰማን ይቅርና በመደበኛው እንዲሁ በህይወታችን እንኳ በደስታውም ጊዜ በበለጠ እግዚአብሔርን የምናመሰግንበት ነው መሆን ያለበት። ካለ ክርስት ምንድን ነው? ካለ ምስጋና ክርስትና የለም። በእውነት እግዚአብሔርን ማመስገን በጊዜውም ያለ ጊዜውም ባለንም በሌለንም ባጣንም በሞላልንም በሰጠንም ባልሰጠንም ጊዜ ሁሉ እግዚአብሔርን ተግተን በጊዜውም ያለ ጊዜውም ጸና ብሏልና አምላካችን ከምንም ነገር በላይ በልባችን ጉልበት ተንበርከን ይቅርታ መጠየቅ አለብን። አሁን በተለይ በሀገራችን የምንሰማው በጣም በእውነት እንደው መፍረድ በሚያስቸግር መልኩ ወንድም ወንድሙን በዚህ መልኩ ተጠላልቶ በጣም በእውነት የከፋ ጊዜ ነው የደረስ ነውና ሰዎች ደግሞ ተጨካክነው ደግሞ እንዲህ ህይወታቸው እንደ ቀላል ሲሞት የምናይበት ስለሆነ በተለይ በኦርቶዶክሳውያን የሚደርሰው ግፍ በጣም ተነግሮ የሚያልቅ ስላልሆነ በእውነት አምላካችንን በልባችን ተሰብረን ይቅር በለን ይቅር በለን ይቅር በለን እያል የምንለምንበት ጊዜ ስለሆነ ይህንን መማጸን አለብን። ስደተኛዋ እመቤት እመብርሃንን ደጅ መጥናት አለብን። አደራሽን አደራሽን እያል በወዳሴዋ እየተማጸናት አደራ እያልን አምላካችን መማጸን አለብንና እንግዲህ እናንተ መቼም በተለያየ መልኩ የምትሰሟቸው በዩቱብ የምታዩቸው ብዙ ነገሮች ይኖራሉ። እንግዲህ ይህንንም ደግሞ ጊዜ ሲኖራችሁ በተለይ ያው መቼም መንፈሳዊ ነገራችንን ዞሮ ዞሮ ምንም ብናደርግ እሱ ፊት አምላካችን ፊት መቅረባችን አይቀርም። ከዛ ፊት ምን ሰራህ መባላችን ስለማይቀር በህይወታችን ውስጥ በሚያስፈልገን ነገር ሁሉ አምላካችን እንዲሰለጥንልን እሱ እንዲያስተዳድረን በቃሉ እንዲያኖረን መንፈሳውያን እንዲያደርገን ከምንም ነገር በላይ ወደ እሱ የሚመለስ ልቦና ይፈልጋል እና በእውነት አምላካችን በዚህ መልኩ እንዲያጽናናን በቃሉ እንዲጠብቀን ትጋት አድርገን ቃሉን በመስማት ጸሎት በመጸለይ መንፈሳዊ ስራዎችን በመስራት እግዚአብሔር አምላካችን የሚወደውን ነገር በህይወታችን ውስጥ እንዲያኖርልን ደጅ በመጥናት በትዳራችንም በመውጣታችንም በመግባታችንም በሁሉ ነገር ላይ እሱ የበላይ ሆኖ እንዲመራልን ለእሱ እያስረከብን ህይወታችንን አምላካችን በቸርነቱ እንዲጠብቀን መማጸን አለብን። ለሁሉም እሱ አምላካችን ልቡን ይስጠን፣ ማስተዋሉን ይስጠን፣ ጥበቡን ያደለን አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ከሳሽ ወቃሽ ፈራጅ አያርግብን። የምንሰማው ቃሉን እንግዲህ ያለ መከራ ጸጋ ያለ ድካም ዋጋ እናገኝም ብለን እየሰማን የእሱ የአምላካችንን ቃል ከምንም ነገር በላይ አብልጠን አብዝተን እየሰማን ወደ እሱ የምንቀርብበትን ሀገራችን ኢትዮጵያን እሱ አምላካችን በቸርነቱ የሚታረቅበትን ጊዜ እንዲያመጣልን የመድኃኔዓለም ፈቃዱ ይሁንልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትንም በህሊናችን ጨምር። ማህደረ ተዋህዶ እንደ አምላካችን ፈቃድ እንግዲህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ተጽፈው ተደጉሰው ለሁላችንም ህይወት በረከት የሆኑን ዘንድ ከተሰጡን መጽሐፍት እያወጣጣን የምንሰማው መልእክታችን ነው። መዝሙረ ዳዊት እንግዲህ እንቀጥላለን። ያንም ደግሞ እንደዚሁ በየዕለቱ ጸሎታችን ውስጥ እያስገባ እንድንጸልየው ያስፈልገናል። ለሁሉም ኃይል ብርታት ይሆነን። ሰላም ቆዩ። ዲያቆን ጥበበ ማሞ ነበርኩኝ። ይህን መርሃ ግብር ወደ እናንተ ማደርሰው አምላካችን አሁንም ለሁላችንም ኃይል ብርታት ይሆነን። ቸር ያገናኘን፣ ደጉን ያሰማን።